የዩክሬኑ ፕሬዝደንት ቭላዲሚር ዘለንስኪ ከስልሳ የማያንሱ ረጅም ተምዘግዛጊ የሮኬት ሥርዓት መልቲፕል ሮኬት ሲስተም ይሉታል በአስቸኳይ ከአውሮፓና አሜሪካ ካላገኘን እስትራቴጂያዊ ጠቀሜታ ያላቸው በምሥራቅ የዶንባስ ግዛት ሴቬሮዶነስክ ከተሞች ወደ ሙታን ከተሞች ይቀየራሉ ሲሉ ምዕራባውያን አጋሮቻቸውን ተማጽነዋል ተማጽኖው ከምንም የመነጫ አልነበረም ከሁድ ጀምሮ ትላንትናና ዛሬ በዶንባስ ግዛት ሉሃነስክና ዶነስክ ከተሞችን ጨምሮ ሙሉ በሙሉ ለመቆጣጠር በአየርም በምድርም በከተሞች ዋና ዋና መንገዶች ሳይቀር ሩሲያ የተጧጧፈ ጥቃት እፈጽማለች አሁንም አላባራም የዩክሬን መከላከያ ሚኒስቴርም ይህንኑ አረጋግጧል የሩሲያ ጦር ከፍተኛ የወታደር የመሳሪያና የጦር ሎጂስቲክስ መድቦ በተጠናና በተደራጀ ሁኔታ ትልቋን በዩክሬን ይዞታ ስር የምትገኘውን የሎሃነስክ ከተማ ረፍት በሌለው ጥቃት ለመቆጣጠር እየተጣደፈ ነው ብሏል የሎሃነስክ ከተማ ገዢ ሰርሂ ጋይዳይ ትላንት ለጋዜጠኞች እንዳሉት የጥፋት ዶፍ እየዘነበብን ነው ግፊታቸው ጦዟል በሳምንቱ መጨረሻ ላይ የዩክሬን ኃይሎች የሩሲያን ወራሪ ኃይል ጥቂት ወደኋላ መልሰውት የነበረ ቢሆንም አሁን እገዛ ካላገኘን የሚሆን አይመስልም ወደ ድላቸው እየተቃረቡ ይመስላል ብለዋል የስጋት ልኩን ለማሳሰብ ሁኔታውን የባሰ የሚያደርገው ደግሞ ብለዋል የፖለቲካ ተንታኞች በሉሃነስክና ዶነስክ አፍቃሪ ሩሲያ ዩክሬናውያን ዩኒየኒስቶች ወይም ናሽናሊስቶች በብዛት የሚገኙበት ነው እነዚህ ዩክሬናውያን ዩኒየኒስቶችና ናሽናሊስቶች እኛ አንድ ህዝቦች ነበርን የምዕራባውያን የሴራ ፖለቲካ ነው የበተነን የሚሉ ናቸው የቀድሞውን የሶቪየት ህብረት ዘመንን በማሰብ የሚቆጩም ናቸው ለሩሲያ የዶንባስን ግዛት ለመቆጣጠር በሚደረገው ግስጋሴ የእነዚህ ዩኒየኒስት ዩክሬናውያን መኖር የአልጋ ባልጋ ባይባልም የተመቸ መንገድ መጥረጋቸውን የሚያምኑ በርካቶች ናቸው ከሩሲያ ጦር ጋር የተቀላቀሉም ስለ መኖራቸው ነው የሚነገረው የዩክሬን መንግሥት ግን እነዚህ ዩክሬናውያን ሩሲያ ራሷ አባብላ የሰራቻቸው ኃይሎች ናቸው ሲል ይከሳል የአሜሪካንን በዓለም ፖለቲካ ሁሉም ፈላጭ ሁሉም ቆራጭነት ዩኤስ ሄጅሞኒ ይሉታል በወቅቱ ያልነበረው የሶቪየት ኤራ ተግዳዳሪና ተወዳዳሪ የኢኮኖሚና ወታደራዊ ኃይል የመኖር እውነታ ነበር አሁን በተለያየና በተበተነ አንዱን በሌላው ላይ ጠላት ባደረገ ሁኔታ ውስጥ ይህ ሄጅሞኒ ወይም ተቆጣጣሪና ተጫኝነት ልቅ ሄዷል የሚል እምነት ያላቸው ናቸው እነዚህ የሉሃንስክና ዶነስክ አፍቃሪ ሩሲያውያን ዩክሬናውያን አሁን ምዕራባውያን የሉዓላዊ ሀገር ወረራ በሚሉትና ሩሲያ ደግሞ ከቅርብም ከሩቅም ራስን የመከላከል ልዩ ወታደራዊ ኦፕሬሽን በምትለው በዚሁ ግጭት ይህን ፍጹም የበላይነት ለመቀልበስ ያለመ ይሆን ብለው የሚጠይቋሉ በቅርቡ ነው አሜሪካና ብሪታንያ ኬቭን ከ60 እስከ 80 ኪሎ ሜትር በሚወነጨፍ ሮኬት ለማስታጠቅ ቃል የገቡት የዘለንስኪ ተማጽኖም ከሩሲያ የተፋፋመ ፈጣን አካሄድ ጋር ተያይዞ ቃል የገባችሁት በቂ አይደለም ተጨማሪም ያስፈልገናል ነው ያሉት ጣልቃ አትግቡ ስትል ስታስጠነቀቅ የነበረችው ሩሲያ ደግሞ ምላሿ ፈጣን ነበር ከወር ወዲህ ለመጀመሪያ ጊዜ በሚባል ሁኔታ የኪየቭን ከተሞች በረጅም ተወንጫፊ ሮኬቶች ዩክሬን ከምዕራብ በእርዳታ ያገኘቻቸውን ታንኮች ወደ አመድነት ቀይራለች ቢሆንም ዩክሬን የባቡር ሀዲድ ተሽከርካሪ መጠገኛ ፋብሪካን ነው ያወደመችው ስትል አስተባብላለች አሰቃቂ የከተሞች የመንገድ ላይ ጦርነት እየተካሄደ ባለበት በአሁኑ ወቅት ታዲያ ዓለም ሌላ ምጥ ውስጥ ገብታለች የታላላቆቹ የኒኩሊየር ግዙፋን ወደ ግጭት እንዳይገቡ ከሚለው ስጋት በመለስ አሁን የምግብ እጥረት ቀውስ የአፍሪካና የኤዥያ ድሃ ሀገሮች ከፍተኛ የረሃብ ስጋት በጦርነቱ ምክንያት አንዣቦባቸዋል በሩሲያ ዩክሬን ጦርነት ምክንያት በጥቁር ባህር የዩክሬን ወደቦች መዘጋታቸውና ከፍተኛ መጠን ያላቸው የህልና የምግብ ዘይት ምርቶች ታሽገው መኖራቸው እንዲሁም አሜሪካና አውሮፓ በሩሲያ የኤክስፖርት ወይም የውጭ ንግድ ላይ ማዕቀብ መጣላቸው ድምር ውጤቱ በዓለማችን ከፍተኛ የስንዴና ሌሎች የእህል ምርቶችና የምግብ ዘይት አምራቾቹና የነዳይ ዘይት አፍላቂዎቹ ሩሲያና ዩክሬን ማረሻ ጥለው ነፍጥ ማንሳታቸው ከግጭቱ አካባቢ የራቁ አካባቢዎችም የምግብና የነዳጅ ዘይት ዋጋ ወደ ሰማይ እንዲተኮስ አድርጓል በአፍሪካ ቀንድ ብቻ ከሌሎች እንደ ድርቅ ያሉ አደጋዎችም ተጨምረውበት ማለት ነው ጦርነቱ እስከ 20 ሚሊዮን ሰዎች በዚህ ዓመት የረሃብ አደጋ የተደቀነባቸው ሊያደርግ ይችላል የዩክሬን ባለሥልጣናት ጥቁር ባሕር ላይ ተዘግቶበት ተቆልፎበት የሚገኘውን እህልና የምግብ ዘይት በባቡር ለማጓጓዝ ቢያስቡ እንኳን ዩክሬንን ጨምሮ ሉቲኒያና ሌሎችም የሶቪየት ኅብረት አባል ሀገራት የሚጠቀሙት ደረጃውን የጠበቀውንና በጥራትም በስፋትም ከፍተኛውን የሩሲያን የባቡር መስመር መሠረተ ልማት ነው አሁን የሩሲያ በማዕቀብ የሌሎቹ በጦርነቱና ወደቦቹ በመቆለፋቸው እንቅስቃሴ የለም ፖላንድ ሮማንያ አብዛኞቹ የአውሮፓ ሀገሮች የባቡር ደረጃቸው ጠባብና ካርጎ ወይም ቁሳቁስ እንደ ሩሲያ በባቡር የሚያጓጉዙ አይደሉም ዞሮ ዞሮ የሩሲያ ጥገኛ ሊሆኑ ነው ለዚህም ነው አንዳንዶቹ የሩሲያ ማዕቀብ በሁሉም ላይ የተጣለ ማዕቀብ ነው የሚሉት በቴክኖሎጂም በምርታማነትም የቀደሙት ባለግጭቶቹ ሀገራት የጸባቸው ጸበል ለአውሮፓም ለኤዥያም ለአፍሪካም ሌላው ቢቀር ለአሜሪካም በንግድ ትስስር መስተጓጎል ምክንያት ለሁሉም የጥፋት ጥበሉ ደርሷል